بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، أحبتي الكرام، السلام عليكم ورحمة الله وبركاته. ديمنا لاتش ودوتش داناناتشو بيالاتشوبت بردون دي نو يافواتش على الله كواتشو نقراتشو على الشمي وشفن فني يالنا ونغرندي يالنا أبيتون دلاتي أبيتون دلاتي ناندي كونجو كونجو ندي تناتشو تيهون الله يوناتشو والله بتعاوني بردون نقراتشو على الشلم. ديمنا لاتشو أمانو سلامنا فلو نقر አላህ ሱብሃነሁ ወተዓላ እንግዲህ አንድ ጊዜ ሙቀቱን አንድ ጊዜ ብርዱን አንድ ጊዜ ደግሞ ጥሩ የሆነ አየር እየመጣ ያቀየረ አላህ ሱብሃነሁ ወተዓላ ኒዕማውን ሁሉ ያጣቀመን ይገኛል። ምስጋና ይገባው። ያላህ ሱብሃነሁ ወተዓላ አያት ምን አያቲላህ ከሱ አያቶች ሆኖ አያቶቹ ተአምራቶቹ ውስጥ እንግዲህ ይሄ ምን ነው ያየሩ መገለባበጥ ነው። እንግዲህ ይቀልቡላሁ ለይለ ወነሃር ቀንና ለሊትን የሚገለባበጥ የሆነ ጌታ አንድ ጊዜ ብርድ አንድ ጊዜ ሙቀት አንድ ጊዜ ጥሩ አየር አንድ ጊዜ እንዲህም ያደረገው ጌታ ረብ العالمين ፈጣሪያችን አላህ Subhanahu Wa Ta'ala ምስጋና ይገባው እንላለን። ወደ መጣሁበት ርዕስ መለስ አንድ ኮሜንት ነው ለዚህ ፕሮግራም ያበቃኝ ወይም ደግሞ ይሄን ፕሮግራም ለመስራት ያነሳሳኝ አንድ ህታችን የጻፈችው ኮሜንት ነው። የህፃናት ፕሮግራም ወይም ደግሞ ብሩህ ልጆች በሚለው ፕሮግራም ላይ ከተላለፈው አንድ ኮሜንት ወስጄ ነው። አንዳንድ ሰው እንደው አላህ ሲፈጥረው ለخير ሰበብ ያደረገው ሰው አለ። ያንዳንዶቻችሁ ኮሜንት ስራ እንድንሰራ የሚያደርግ የበለጠ خیر ስራ ሰው እንድንሰራ የሚያደርግ አለ። እቺት የጻፈችው ኮሜንት ትንሽ ደስ አለኝና አመጣሁት ላንብብላችሁ ኮሜንቱን። እስኪ እናንተም ተመልከቱ ስክሪን ላይ። ወንዶች ዲን ያላትን ምረጥ የተባልክ ለዋዛ እንዳልሆነ ተረዳ። ሴት ልጅ ዲን ተማሪ ከሆነች አይደለም ልጆችን ሀገርን መቀየር ትችላለች። ነገር ግን በተቃራኒው ሞዴሊስት አግብተክ ሞዴል ሞዴሉን ትወልድልሃለች ይላል። እውነት ነው። በትክክል የተናገረችው ታችን ህፃናት ፕሮግራም ወይም ደግሞ ብሩህ ልጆች ፕሮግራም ላይ የቀረበ ፕሮግራም ነበር እና እነዚያ ህፃናቶች እና አብደላህ እና ኢናስ እና አብዱራህማን ሌሎቹም በጣም ሸበላ ሸበላ ህፃናቶች አሁን በጀላ ያሉ የሚቀጥለው ሐሙስ የሚለቀቁ ኢንሻአላህ እና እነዚህ ልጆች ስተዋቸው በዚህ እድሜያቸው በሶስት ዓመት ወይም ከዚህ በታች በሆነ እድሜ እነሙ አብደላህ እነሙ ኢናስ እነሙ አብዱራህማን ሌሎቹም መልካም ሴቶች ናቸው ማሻአላ። ልጆቻቸውን ተርቢያ ያደረጉ ቁርአን ያሳፈዙ አጫጭር ቁርአን የቁርአን ሱራዎችን አዝካሮችን ያሳፈዙ ይገኛሉና ይሄም የሚያሳየው መልካም ሴቶችን ማግባት ለዚህ ውጤት እንደሚያበቃ ነው የሚል መልእክት ነው ታችን ያስደገፈችው። እኔም ደግሞ አንድ ነገር አስደግፌ እየመጣሁ ኹራፋት ለምን በዛ የሚል ጥያቄ ሳነሳ መልስ ያገኘሁት እዚሁ ላይ ነው። በአሁን ሰዓት ላይ የዲን መከፋፈል አንዱ ጫትቃሚ አንዱ ሱፊ አንዱ ኢኽዋን አንደኛው ተብሊግ ሌላም ሌላም አይነት ፍርቃዎችና የራሱን የቻለ አንጃ ወይም ደግሞ አንደኛው መውሊድ አውጪ አንደኛው ድቢ ወጋሪ አንዱ ነሽዳ አክባሪ አንዱ አጨብጫቢ አሁን ደግሞ ከዛ ማለፍ ብሎ ሴቶችም ያጨበጨቡ በድቢ በመናምን የሙዚቃ መሳሪያ ሳይቀር ተጠቅመው ነሽዳ ብለው አምጥተውልን ለህብረተሰቡ ሙዚቃ ያሰሙልን እንገኛለን። ይሄ መነሻው ምንድነው ብለን سنጠይቆ ደሃላ መልካምነት አለ መኖር የሚል መልስ ያገኛል። አስባችሁታል አይደል? መልካምነት ከኋላቸው አለ መኖርዋን ያሳያል። ወይም ደግሞ ምናልባት እናቲቱ መልካም ልትሆን ትችላለች ልጆቿን ግን ተርቢያ ማድረግ የማትችል ወይም ደግሞ በዲኑ የተካነች አልነበረችም የሚል ውጤት ያሳያላችሁ። ዛሬ ሙነሽድ ነኝ ብሎ ነሽዳ ይዞ ወጥቶ ጆሮአችን ያደነቆረ ወጣቱን ሁሉ ከቁርአን አርቆ ሙዚቃ ያስደምጡ ያስቸገሩን ወጣቶች እናቶቻቸው በተርቢያ ስላላሳደጓቸው ነው። አባቶች ያገቧቸው ሚስቶች ተህተሱ ጥያቄ መልከት ውስጥ ያሉ ናቸው እንጂ ልጆቹ በተርቢያ ቢያርጉ ኑሮ በህፃነታቸው ቁርአን ቢያፈዙ ኑሮ መልካም ነገር አዝካር ማፈዝ ቢችሉ ኑሮ ዛሬ የሚያሰማን ቁርአን ነበር። ቁርአን ነበር የሚቀሩልን ምን ሰማቸው በዚህ በጥሩ ድምጻቸው ቁርአን መስማት እንችል ነበር። ነገር ግን ለዚህ አልታደሉም። ግጥም እየገጠሙ ለት ከቀን የቁርአን ውርድ ያላቸውም ነገር ግን በሙዚቃ መሳሪያ ታይቀር ከዛም አልፋ አሁን ዋሪዳ ይባላል ምናምን የሌለ ነገር የለም። የክርስቲያን የቲቪ ቻናሎችን ኮፒ እየተደረገ ሙዚቃ የሚለው ስም ወደዛ ጣለ ተደርጎ ነሽዳ እየተባለ ብዙ ነገር ህዝባችን እየደነቆረ እየተበላሸ ይገኛል። አላህ እኛንም እነሱንም ትክክለኛው መንገድ ይምራን እንላለን በዚህ አጋጣሚ። እና እዚሁ ላይ ያያይዘ መከረው ምክር ምንድነው? ባካችሁ መልካም ሚስት ምረጡ። ሴቶችም መልካም ባል ምረጡ።
የድን ባልተቤቶችን ምረጡ የሚባለው ቁም ነገር ይግባን። የድን ባልተቤት የሆነችዋን ሴት ወይም ደግሞ የተማረችውን ሚስት ማግባት ለስሜታዊ እርካታ ብቻ አይደለም እቺ ሴት ውለታዋ። ወደፊት ኡማውን ምን አይነት አርጋ መቅረጽ እንደምትችል የምትችል አካል ነች። ኢማሙ ሻፊዒ ታቋቸዋላችሁ ሁላችሁም ስለ ፊቂ ከተነሳ ወይም ደግሞ በሙዓመላት ዙሪያ يعني غالبا ማለት ነው የሳቸው አቆቀውል ወይም ደግሞ የሳቸው ንግግር ሳይገውጣ ወይም ደግሞ ማንኛውም ሙዓመላቱ ሲንገባ የሳቸውን ኪታብ የትኛው ቦታ እናገኛለን። ትልቅ ዓሊም ናቸው። ከነዚህ ከአራቱ የፊቅህ ዑለሞች መካከል አንዱ ናቸው። እሳቸው የቲም ሆነው ነው ያደጉት። አባት የላቸው በልጅነታቸው ነው የሞተው። ማን ያሳደጋቸው? እናታቸው ነች። እናታቸው ስታሳድጋቸው ግን ዓሊም ሆነው አይደለም ያገኘቻቸው። ልጇን ይዛ ካንዱ ከተማ አንዱ ከተማ እየዞረች ልጇን ዓሊም ለማድረግ ትዳሯን ትታ ከዛ በኋላ ላገባን ብላ ልጇን ትልቅ ሰው አድርጋ በተርቢያ አሳድጋ ዓሊም አድርጋ ፈቂህ አድርጋ የቋንቋ ባልተቤት አድርጋ ለዚህ ኡማ ውለታውላ ዱንያን ተሰናብታለች። ዛሬ ኢማሙ ሻፊዒን ማያቀልም የትኛው ቦታ ላይ በትሄዱ አንድ ሴት ናት ለዚህ ያበረከተችለ። እንደ ኢማሙ ሻፊዒ አይነት ሌሎች በርካታ ሰዎች አሉ። ምን ነው እናቶቻቸው በብዙ ያስብላል። ዓለም እንዲህ አይነት ብርሃን በመላች ነበር እንላለን። ስለዚህ ወንድሞቼ እህቶቼ የድን ባልተቤቱ አመረጡ ነብዩ ሰለላሁ ዐለይሂ ወሰለም ምናሉ በአንድ ሐዲስ عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال أبي هريرة كان النبي صلى الله عليه وسلم سمته عنده لا كساتشو يزو تنكح المرأة عند سيد تقبالج لأربعين لارات نقر تبلا تقبالج قالوا عند سيد سنمرتات لارات نقروش بلنو النزي أرات نقروش من مناتشو عندنيا لمالها ለገንዘብ ዋተብላ ትገባለች። ገንዘብ ያላት ሴት አው ሴቶች ጠንከር ባሉ ዚላይም ብርም ይኖራችሁ ኦኬ ገንዘብ ያስመርጣል ሰው ኦኬ። ሁለተኛ ወሊሐሰቢها ነሰብ ማለት ነው ለዘር ዋተብላ ትገባለች። የተከበረ የሰው ዘር መሆን ማለት ዝርያዋ ባለጌ ያልሆነ እንዴ የተከበረ አላህን ፈሪዎች ጥሩ ሰዎች መሆን ማለት ነው። የኛ ገር ሰው የተከበረ ምናም ሲል ወላ ቦታ ይወስደዋል እሱ ወድቅ ያለ ነገር ነው። ولي جمالها لقنجنوا تبلات تقبالك ثلاثه قنجو سيت ما انم سو بتفطر قنجو نغير يودال قنجو سيت يودال قنجوچن سيت سيتوچم قنجو وند يودالو كلهم يسو لج قنجو نو نغير غير اندو بييتا دم غباتو امي سبسوا الله انزان سوچ انزان سيتوچ كلاتچم نفلغالن سيتوچم كلاتچم يفلغالو تباچو عدل ولي جمالها ثلاثه لملكوا تبلات تقبالك لوبتوا تبلا معناتنو አራተኛ እና ዋነኛ ወሊዲንها ለዲኗ ለሃይማኖቷ ለተርቢያዋ ተብላ ትገባለች። አራት ነገር የመጀመሪያው ምንድነው? ለገንዘቧ ተብላ፣ ለነሰቧ ተብላ፣ ለመልኳ፣ ለዲኗ። ለነዚህ ለአራት ነገሮች ተብላ ሴት ልጅ ለጋብቻ ትመረጣለች። ኦኬ እነዚህን አራቱን ባንዲ ላይ ከተቀለለች አላህ ተቀለል አርጎ ጉርስ ደውታችኋል አይደል? አራቱም ባንድ ላይ ገንዘብ ያላት፣ ነሰዋ የተመረጠ፣ መልኳ ቆንጂዬ፣ ዲኗ ማሻአላ። ይሄ እንግዲህ አራት ሰው ሚስት ናት። እቺ ጉብዝ ማግኘት ይከብዳል በዚህ አስር ላይ። እቺ ከተገኘች ወደ ቀኝም ወደ ግራም ወደ ኋላም አያስፈልግም። እንደው በቦሌም በባሌም በለ በሽማግሌም በምንም ለምነህ ወጥተህ ወርደህ ሙተህ ተሟሙተህ እቅፋ ያስገባ እንዴ መከራለን። ኦኬ ይሄ አራት ነገር ባንድ ካላት ማለት ነው። ኦኬ ሌላ አንደኛዋ ቆንጆ ብቻ ተሆናለች። አንደኛዋ ደግሞ ቆንጆም ድንም ያላት። አሁንም ከድንጋ ነው ከዚህ በኋላ ያሉት። አራቱንም ባንድ ካለ ብለናል። አራቱን ነው የምትይዘው። ከዚህም በኋላ መጀመሪያ ድን ታስቀምጣለ። ከዛ ድን ያላትና ገንዘብ ያላት ትላለ። ድን ያላትና ملك يالات دين يالاتنا نسوا يا مارا دين ايا يا اسكنو متدو ملكن بتشا مرطه كهيرك غدل جبتهال زروان بتشا مرطه كهيرك غدل جبتهال
አያችሁት አይደለ? ምንድን ባለው ይሄ ገንዘቧን ብለህ ከሄድክ ደግሞ አሁንም ገደል ገብተሃል። ብቸኛ አማራጭ ዲኗን ብለህ ከሄድክ ግን አንተ ዱንያ ላይ ጀነትን ትቀምሳለህ። የዱንያ ጀነት ማለት ነው። ፈለኑሕይየነሁም ሐያተን ጠይባ ብሎናል ረብ ልዓለሚን። በኢማናቸው ያማሩ ሰዎች በዱንያ ላይ ከሚያጣቅመን መልካም ነገሮች አንዱ ምንድነው? መልካም ሚስት መስጠት ነው አይደለ? በዲኗ ባልተቤት። ከዛ ይህ ሁሉም ካልተገኘ ዲን ብቻ ያላት የምትሆን ከሆነች ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ፈዝፈር ቢዛት ዲን፣ የዲኗን ባልተቤት ምረጥ አሉ። የገንዘቧን ባልተቤት አሉን አላሉም? ነሰብ አላሉም? መልኮኛ አላሉም? ካልተገኘ ሁሉም አንዷ ቆንጆ፣ አንዷ ዘሯ ቆንጆ፣ አንዷ ገንዘብ ያላት፣ አንዷ ከነዚህ መልክም ላይ ኖራት ይችላል፣ ደከም ትላለች፣ ጠይም ያለች ናት፣ ወይም ደግሞ የሆነ ነገር በወንድ ሚዛን ማለት ነው፣ ወይም ደግሞ ነሰቧ ዝቅ ያለ ሊሆን ይችላል። አንዷ ደግሞ አንዷ ገንዘብ ያላት፣ አንዷ መልኳ የሚያምር፣ አንዷ ዲን ብቻ ያላት ትሆናለች። የዚህን ጊዜ ምርጫ ላይ ነው የሚችለው፣ እነዛን ባለገንዘብ፣ ባለመልክ፣ ባለቤተሰብ እዚህ ታስቀምጣቸዋለህ፣ ጥቅልል አድርገህ እንደ ወረቀት። የዲኗን ጓደኛ የዲን ባልተቤቷን ላጥ፣ ገባህ አይደል? የዛኔ ልጆችህ መልካም ይሆናሉ፣ ቤትህ በውበት ያማረ ይሆናል። ስትመጣ ግንባርህን ስማ፣ ስትወጣ የባል ሐቅ ታውቃለች፣ አዝካር ታስተምርሃለች፣ አላህን ፍራ ትልሃለች፣ መንገድ ስስት ታስተካክልሃለች። እንደዛችኛዋ መጥፎ ሴት መኪና ግዛልኝ እያለ አጨቀጭቅህ፣ ሀዲቃ ውሰደኝ እያለ አታንገላታ። የዲን ባለቤት ከሆነች መስገጃዋ ላይ ቁጭ የምታደርገው ስትሄድ ዱዓ ታደርግልሃለች። ባሌን በሰላም አምጣልኝ፣ አላህ ወይ ሐላል ነገርን ወፍቀውና ወደ ቤቱ ይመለስ እያለ ዱዓ ታደርግልሃለች። የዲን ባልተቤቷን ምረጥ እንላለን። ፈዝፈር ቢዛት ዲን አሉ ረሱል ሰለላሁ ዐለይሂ ወሰለም። የዲኗን ባልተቤት ምረጥ፣ ተሪበት የዳክ እጅህ አመዳፋሽ ትሁንና ብሎ ማለት ኢለም ተፍዓል ሃዛ፣ የዲን ባልተቤቷን ማትመርጥ ከሆነ ተሪበት የዳክ ብሎ ማለት አረቦች የሆነ ለመጥፎ አባባል የሚጠቀሙት ቃል ነው። ወይም ደግሞ በድህነት እንደ ቁምጥምጥ ብላ እጅ መሬት ላይ ትረፍ ማለት ነው። አንዳ ያው ድሃ ሲሆን ሰው የት ነው የሚያርፈው? መሬት ላይ ነው የሚተኛው? አቧራ ላይ ምናምን? እንደዛ እንደ ማለት ነው። ኢለም ተኽተር ሳሒበተ ዲን፣ ያችን የዲን ባልተቤቷን ማትመርጥ ከሆነ ተሪበት የዳክ ነው። ወይም ደግሞ እጅህ አፈር አመዳፋሽ ትሆናለህ ይህን ማትመርጥ ከሆነ ማለት ነው። ወይም ደግሞ ሌላ አንዳንድ ሰዎች የሚሉት ይህ እንኳን ሬር ነው፣ እኔ ብዙ መረጃ አላገኘውም። ስለዚህ እንግዲህ ሙሐድሶች ነግሯችኋል። ተሪበት የዳክ ብሎ ማለት እጅህ አፈር ታፍሳለች ወይም ደግሞ መልካም ነገር እድለኛ ትሆናለህ እንደማለት ነው። በዛም ፈስተር ነው፣ በዚህም ችግር የለው። ስለዚህ የዲን ባልተቤቷን ምረጥ። የዲን ባልተቤት ከመረጥክ ልጆችህ ነሽዳ የሚባል ቦታ አይደርሱም። የምታሳፍዛቸው ቁርአን ነው፣ የምታሳፍዛቸው ምንድን ነው? አዝካር ነው። ለዚህም ምሳሌ የሶስት ዓመቱን ህፃን ባለፈው አብደላህን አይታችኋታል። መን ረቡክ ስትለው ረቢ የላህ እንኳ ብሎ በትክክል ማለት አይችልም፣ ሐፍዟል። እብላህ ነው የሚለው አይታችሁታል። አብደላህ ቁጥር አንድ ላይ እዩትዱና ወደ ውጭ ስንወጣ ምንድን ነው የምንለው ብላ ስጠይቀው እናቱ ምንድን ነው ያለው? ቢላ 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 ነው የሚለው። አያችሁት አይደል? ላሐውለ ወላ ቁወተ። ይሄንን በደንብ እንኳን ማለት አይችልም፣ ነገር ግን ቃሉን ሐፍዞታል። ማነው ያሳፈዘው? ሐፍዞ ነው እንደወለደ የተወለደው? ላ እናቱ ናት ያሳፈዘችው። አባቱ ጀዛሁላሁ ኸይር፣ እናመሰግነዋለን። የዲን ባልተቤቷን ስለመረጠለት ነው። እሙ ኢናስን አይታችኋታል። ኢናስ ቁርአን ሱረቱ ራህማን ቀራችልን በአስር ዓመቷ። እያንዳንዱ ልጆቻችን አስር ዓመት የሆነን ካለን ጠይቁ፣ በአስር ዓመቱ ምን ቀርቷል? አርካኑል ኢስላም ኢናስን ተዋት። እያንዳንዳቸው ይህን ቪዲዮ የምሰሙ ትላልቆቹ አርካኑል ኢስላምን ምንም ሳታሁን ዘርዝሩልኝ፣ ያላ ዘርዝሩ እስኪ። አምስቱንም ከዘረዘራችሁ እኔ እንጃ። አርካኑል ኢማን ስድስቱንም ቁጭ የሚያደርግ አለ? በእርግጠኝነት የማይዘረዝር ሰው ይኖራል፣ በአርባ ዓመቱ በሰላሳ ዓመቱ የእኔ ቤጤ ትልቅ ሰው። ነገር ግን ኢናስ ግን በአስር ዓመቷ እያንተረተረችልን ነበር። ኢናስ አርካኑል ኢስላምን ሐፍዛ ተወልዳ አይደለም፣ አርካኑል ኢማንን ሐፍዛ ተወልዳ አይደለም። ማን ነው? እናቷ ናት ያስተማረቻት። ስለዚህ ወንድሞቼ እህቶቼ፣ ኹራፋት እንዳይበዛ፣ ቢድአ እንዳይበዛ፣ ሙሽሪኮች እንዳይበዙ የመጀመሪያው ምርጫችን ከእናት እናሳምር፣ እናት እንምረጥላቸው ልጆቻችንን። እኔ የምውለው ስራ ነው፣ ቢዚ ሁኜ የሆነ ቢሮ የሆነ ቦታ የሆነ ስራ ስራ ነው የምውለው። አብዱራህማን የሚውለው ማን ጋር ነው? እናቱ ጋር ናት። ስለዚህ ሁሉን ነገር የምታስተምረው እናቱ ነች። እናቱን ካልመረጥኩለት ልጆችን አደጋ ላይ ጥያለሁ ማለት ነው። ስለዚህ ወንድሞቼ እህቶቼ፣ የዲን ባልተቤቱን ምረጡ።
አንቺም ሸበላዋ ቆንጆይቱ ሴትዮ፣ ሳዱሌ፣ በናቶች መኪና ያለው ቤት ያለው ኮተታ ኮተት አሰብስቢ። ምን ያደርግልሻል? እድሜሽ ትንሽ ነው። ትተን እንሄዳለን። የድን ባልተቤቱ ምረጭ። አብረሽ ከኖርሽ መልካም ኑሮ ትኖሪያለሽ። ከተለየሽም አላህ ካልፈቀደው ሳይበድልሽ በአማን በኢማን በሰላም በፍቅር ኒካሽ ይወርዳል። የገንዘብ ባለቤት ከገንዘብ ጋር ተያይዞ ከመጣ አልፈታሽም እያለ መከራሽን ያሳይሻል። ቁመሽ ቅሬ ይልሻል። ብዙ ችግር አለው። አትቸኩሉ፣ የድን ባልተቤቱ ምረጡ ብለናል። መስፈርታችሁን አሳምሩት። እንግዲህ መልኩንም ገንዘቡንም ነሰቡንም ዲኑንም አራቱንም ለመያዝ ደግሞ ጥረት አድርጎ ኦኬ። እነዚህን ካረጋችሁ አቤት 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 ትመረጣላችሁ ነው። የዛሬው በዚህ አልቋል። ጀዛኩሙላሁ ኸይረን። ኢንሻላህ በሚቀጥለው ሌላ ፕሮግራም እንገናኛለን። እስከዛው ደህና ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ስለተከታተሉን እናመሰግናለን። ላይክ ማድረጎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ እንድደርስዎት ከፈለጉ የዩቲዩብ ቻናሉን ሰብስክራይብ ያድርጉ። ሰንበላይና